ጤና ይስጥልን ተመልካቾች፣ እንዴት አላችሁ? ኢትዮ ቢዝነስ ጀመረ። ኢትዮ ቢዝነስ ከሀገር ውስጥና ከውጭ የተመረጡ ወቅታዊ አጫጭር የቢዝነስ መረጃዎች፣ አዋጭ በሆኑ የንግድና ኢንቨስትመንት አማራጮች እንዲሁም ከዜና ባሻገር ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮችና በካፒታል ገበያ ላይ ትኩረቱን አድርጎ ወደ እናንተ የሚደርስ ሳምንታዊ መሰናዷችን ነው። በዛሬ ኢትዮ ቢዝነስ ጥንቅራችንም የተለያዩ ጉዳዮችን አካተናል። በተለይም ደግሞ የስራ ፈጣሪ ስለሆኑ ወጣቶች ቅኝት ያደረግንበት፣ ከዚህም ባለፈ በኢትዮጵያ የኤሌክትሪክ ተሽከርካሪዎች አሁናዊ ሁኔታን በተመለከተ እነዚህንና ሌሎች መረጃዎችን አካተናል። ጥላሁን አያሌው ነኝ፣ አብራችሁን ቆዩ። ተመልካቾች፣ ወደ ቀዳሚው መረጃችን እናመራለን። ተክሌ ትኩ አስመጭና ላኪ ከጣሊያኑ ፒያጆ ጋር በመተባበር በህንድ ሀገር የሚመረቱ ባለሶስት እግር ተሽከርካሪዎችን ወደ ሀገር ውስጥ በማስመጣት ለገበያ ማቅረብ ስለመጀመሩ ይፋ አድርጓል። ከዚህ በፊት ቡናን ወደ ውጭ በመላክና የተለያዩ የኮንስትራክሽን እቃዎችን እንዲሁም የተሽከርካሪ መለዋወጫዎችን ወደ ሀገር ውስጥ በማስመጣት የሚታወቀው ተክሌ ትኩ አስመጭና ላኪ በቅርቡ ደግሞ ከጣሊያኑ ኩባንያ ፒያጆ ጋር በመተባበር በህንድ ሀገር የሚመረቱ ባለሶስት እግር ተሽከርካሪዎችን ወደ ሀገር ውስጥ በማስመጣትና በመገጣጠም ለገበያ ማቅረብ ስለመጀመሩ ነው ያስታወቀው። ባለ ሶስት እግር ተሽከርካሪዎቹ ለህዝብና ለጭነት አገልግሎት የሚውሉ ሲሆንም የህዝብ አገልግሎት የሚሰጡት ከሶስት እስከ አስር ሰው መጫን የሚችሉ ሲሆን ለጭነት አገልግሎት የተዘጋጁት ደግሞ ከስምንት እስከ አስር ኩንታል የመጫን አቅም ያላቸው ስለመሆናቸው የኩባንያው ዋና ስራ አስኪያጅ የሆኑት ማሾ ትኩ ገልጸዋል። ባጃጆቹ እንደ አገልግሎታቸው በተለያየ የጉልበት አማራጭ የተዘጋጁም ሲሆን ማለትም ለህዝብ አገልግሎት የተዘጋጁት ከ200 እስከ 435 ሲሲ እንዲሁም ለጭነት የተዘጋጁት ደግሞ ከ230 እስከ 435 ሲሲ አቅም ያላቸው ናቸው ተብሏል። በተጨማሪም ተሽከርካሪዎቹ በናፍጣና በቤንዚን የሚሰሩና በሊትር ከ35 እስከ 45 ሊትር የመጓዝ አቅም ያላቸው ናቸው ተብሏል። እንዲሁም በቅርቡ በኤሌክትሪክ የሚሰሩ ባለሶስት እግር ተሽከርካሪዎችንም ለማስመጣት የተለያዩ ዝግጅቶችን እያደረገ ስለመሆኑም ኩባንያው ገልጿል። ተመልካቾች፣ በቅድሚያ ወደምንመለከተው ዝርዝር መረጃችን እናመራለን። በኢትዮጵያ ወጣት ስራ ፈጣሪዎች የራሳቸውን የግል ቢዝነስ ለመጀመር የሚያስችላቸው ምቹ ሁኔታዎች ሰፊ ናቸው የሚባል ባይሆንም ከቅርብ ጊዜ ወዲህ ግን እንደ ቬንቸር ሀቦች የመሳሰሉ ድርጅቶች ጋር በመስራት ሶሻል ሚዲያን በመጠቀምና በቅርቡ ይጀምራል ተብሎ የሚጠበቀውን የኢትዮጵያ ካፒታል ገበያን ጨምሮ በርካታ እድሎች እየመጡ ይገኛሉ። አሁን ላይ በርካታ ወጣቶች በራሳቸው ጥረትና በሚያገኙት አጋጣሚ ስለ ቢዝነስ በመማር የራሳቸውን ስራ በመስራት ላይ ይገኛሉ። በዛሬ ኢትዮ ቢዝነስ መሰናዷችንም በራሳቸው ጥረት ስራ ጀምረው የሚገኙ ወጣቶችን ልምድ የሚዳስስ እንዲሁም ለወጣት ስራ ፈጣሪዎች የሚያግዝ ነው ያልነውን የቢዝነስ ስራ አጀማመርን በሚመለከት ስልጠና በመስጠት ላይ ከሚገኝ ወጣት ጋር ቆይታ አድርገናል። ያዘጋጀችው አዶና ዮሴፍ ነች። እንከታተላት። በኢትዮጵያ ወጣቶች የራሳቸውን የግል ቢዝነስ ለመጀመር የሚያስችሏቸው ምቹ ሁኔታዎች ሰፊ ናቸው የሚባል ባይሆንም ከቅርብ ጊዜ ወዲህ ግን እንደ ቬንቸር ሀቮች የመሳሰሉ ድርጅቶች ጋር በመስራት ሶሻል ሚዲያንም በመጠቀምና በቅርቡ ይጀምራል ተብሎ የሚጠበቀውን የኢትዮጵያ ካፒታል ገበያን ጨምሮ በርካታ እድሎች እየመጡ ይገኛሉ። ይሁን እንጂ አሁንም ብዙ ወጣቶች በራሳቸው ጥረትና በሚያገኙት አጋጣሚ ስለ ቢዝነስ በመማር የራሳቸውን ስራ ጀምረው በመስራት ላይ ይገኛሉ። እነዚህም ወጣቶች አሁን ላይ መሰል ሀሳብና ፍላጎት ይዘው በቤታቸው ውስጥ ለተቀመጡ ወጣቶች መነሳሳትን የሚፈጥሩና አርያ መሆን የሚችሉ ናቸው። በዛሬ ኢትዮ ቢዝነስ መሰናዷችንም በራሳቸው ጥረት ስራ ጀምረው የሚገኙ ወጣቶችን ልምድ የሚዳስስ እንዲሁም ለወጣት ስራ ፈጣሪዎች የሚያግዝ ነው ያለውን የቢዝነስ ስራ አጀማመርን በሚመለከት ስልጠና በመስጠት ላይ ከሚገኝ ወጣት ጋር ቆይታ አድርገናል። እንደ መግቢያም ከወጣቶቹ ጋር ያደረግነው ቆይታ ስለ ራሳችሁ አጀማመር ያደረጋችሁት ነገርስ ምን ነበር በሚል ጀምረናል። ይህንን ስራ ለመስራት ሳስብ በጣም ብዙ ስራ ሞክሬያለሁ። ኦንላይን ላይ የሼን እቃዎች፣ አልባሳቶች እና የተለያዩ ከወተት ከመሸጥ ጀምሮ ኦንላይን ላይ የተለያዩ ፕሮዳክቶችን በማስተዋወቅ ብዙ አይነት ፕሮዳክቶችን በማስተዋወቅ ሞክሬያለሁ። ግን ወደ ተሻለው እና ብዙ ዲማንድ ወዳለው ነው ሞር ፎከስ ያደረግኩት። ስለዚህ ሂውማን ሄሩ የተሻለ ሆኖ ስላገኘሁት እና ብዙ ፈላጊ ስላለው ወደዛ ፎከስ አድርጌያለሁ።
አሁን መጀመሪያ አንድ ሰው ስራ ከመስራቱ በፊት መጀመሪያ ፋይናንሻሊ ሬዲ መሆን መቻል አለበት። አንደኛ ነገር፣ ሁለተኛ ነገር ደግሞ ስለ ስራው በደንብ ሞር ኤክስፒሪየንስድ ቢሆን አሪፍ። ወጣቶቹ የግል ስራቸውን ለመጀመር ሲያስቡ በመጀመሪያ ያደረጉት የግል ተሞክሯቸውን ሲያካፍሉ መስራት የሚፈልጉትን ስራ ማሰብና በስራው ላይ ያላቸውን ልምድ ወይም እውቀት በማሰብ መጀመራቸውን የገለጹ ሲሆን፣ ነገር ግን አንድ ሰው ስራውን ከመጀመሩ በፊት ስለአዋጭነቱ ምን ሊያስብ ይችላል? ያዋጣኛል ወይስ አያዋጣም የሚለውን ሐሳብስ ነበራችሁ ወይ የሚል ሐሳብ አንስተናል። መጀመሪያ ላይ ሹሩን ነው መስገብ እንደነገርኩሽ ቢዝነስ ላይ ስትገቢ ወይ ልከስልሽ ትችያለሽ ወይ ደግሞ ልታተርፊ ትችያለሽ። ይሄ አንድ የቢዝነስ ጋር ተያይዞ የሚመጣ ነገር። አንድ ሰው መጀመሪያ ወደ ንግድ አለም ከመግባቱ በፊት እኔ ከኔ አንድ አመት ኤክስፒሪየንስ ሪስክ ለመውሰድ መዘጋጀት አለበት። ምክንያቱም ሊከስርም በደንብ ሊያገኝም ስለሚችል መጀመሪያ ሪስክ ለመውሰድ በጣም ብዙ ታይሙን እዛ ላይ ለማሳለፍ ሴቭ አፕ ለማድረግ መጀመሪያ እሱ ቆርጦ መነሳት አለበት። በንግድ ስራ ውስጥ ሌላውና ዋንኛው ነገር የስራ መጀመሪያ ካፒታል ነው። ሌላው ደግሞ በስራ ላይ ለሚያጋጥም ኪሳራ በምን መልኩ መሻገር ይቻላል የሚለውንም ሐሳብ ከግልምዳቸው ይናገራሉ። አሁን እንደነገርኩሽ ኤክስፒሪየንስ ድሞን በጣም ሙሉ ለስራ ከመስራትሽ በፊት፣ ምክንያቱም ስራ ላይ እንደነገርኩሽ ብዙ ነገሮች ፌል ያደርጉብሽ ይችላል። እነዛ ነገሮች ደግሞ ተስፋ ሊያስቆርጥ ይችላል። ስተሽው ምናምን መሄድ ነው የምታስበው በመጀመሪያ ላይ ማን ፊል ስታርግ ምናምን። ሶ እንደዚህ አይነት ነገሮች ሊከሰቱ እንደሚችሉ ሬዲ መሆን አለብሽ ከመጀመሪያው ጀምሮ ማለት ነው። ምክንያቱም የንግድ አለም ላይ ሁሉም ሰው አተርፋለሁ ብሎ እንደሚገባው ሁሉ ሊከስርም ይችላሉ ብሎ መግባት እና ያንን ማሰብ አለበት። አንድ ነገር ስለ መንግስት ኢኮኖሚ ሲስተም በደንብ ቢያውቁ ብዬ እመክራለሁ። ምክንያቱም ንግድን የመጀመሪያ ሶሻል ሚዲያ ላይ ዝም ብዬ በማስተዋወቅ ስለሆነ የጀመርኩት ያለውን የኢኮኖሚክ ሲስተም አላወቅኩኝም። የንግድ ፍቃድ አወጣጥ፣ የተለያዩ ነገሮች፣ ንግድ ላይ የሚያስፈልጉ ነገሮች ማለት ነው። ስለዚህ እነሱን ነገሮች መጀመሪያ ስለሱ እውቀት ኖሯቸው ቢገቡ ሞር አሪፍ ይሆናል። እኔ ይህን ስራ ከዚህ በፊት ኦንላይን ነበር የምሰራው። ሶ ይህን ስራ ኦንላይን ነበር የምሰራው፣ ኤክስፒሪየንስ አግኝቻለሁ። አንደኛ ነገር ይህን ስራ ከመጀመሪያ በፊት፣ ሁለተኛ ነገር ደግሞ ይህን ስራ በምሰራበት ታይም ላይ ያገኙት ገንዘብ ነበረ፣ ሴቭ ያደረኩት ገንዘብ ነበር። ሴቪንግ ወሳኝ ነገር። አንድ ሰው የሆነ ፕላን ካለሽ፣ ለምሳሌ የዛሬ 6 ወር ፕላን የምታደረግ ከሆነ ዛሬ ሴቭ ማድረግ መቻል አለብሽ። ከዛ በተጨማሪ ደግሞ ንግድ አለም ላይ ስትሰሪ ክሬዲት ግድ ነው፣ ብድር ግድ ነው። ምክንያቱም እንኳን እንደ ግለሰብ እንደ ሀገር ምንበደራለናል። ስለዚህ ያን ነገር እርግጠኛ ያዛ ስራ ላይ ሹር የምትሆኝ ከሆነ ለምሳሌ እንደ ቁም የምንላቸው ነገሮች አሁን ትናንሽ ነገር የመሰለው እንደ ቀልድ ነው የሚያቸዋ፣ ግን እንደ ብዙ ትላልቅ እንደ ባንክ ትላልቅ ፋይናንሻል መንገዶች ስለሆኑ እነዛን ነገሮች መጠቀም መቻል አለበት። ግን ከሁሉም መሰረታዊ ነገር ግን ሴቪንግ ጋር። እኔ ስራ ስጀምር መጀመሪያ ከቤተሰብም አይደለም ያገኘሁት፣ ከጓደኞችም አይደለም፣ እንዳልኩሽም ከድርጅትም ተወስጄ አይደለም የነበረችኝ። ምክንያቱም ሰው ስራ ሲጀምር ሙሉ ብርም ባይኖረው አትሊስት የሆነች ያህል ነገር ይኖረዋል። ስለዚህ ያቺን የሆነች ያህል ነገር እቃ መጣሁበት። የሰውን ዲማንድ ለማወቅ እጄ ላይ የነበረኝ ሶሻል ሚዲያ ነው። ስለዚህ ያቺን ሶሻል ሚዲያ በመጠቀም እቃዎቹን ለሚገዛ ለሚፈልግ ሰው ማሳየት ጀመርኩኝ። ከዛ በኋላ ያ ገንዘብ ያ ሶሻል ሚዲያ ፕሮፊታብል ሆነልኝ። ብዙ ሰው የማይረዳው ሶሻል ሚዲያ በጣም ፓወርፉል ነው። ብዙዎቻችን አልሰራንበትም። በጣም በጣም ከዚህ በላይ መሰራት ይችላል በሶሻል ሚዲያ ላይ እና የሶሻል ሚዲያን ፓወር የምታውቂው ስትሰሪበት ነው። ከዛ ሶሻል ሚዲያ ላይ አስተዋወቅኩኝ። ከዛ ብዙ ሰው የፈለገውን እቃ በብዛት እያመጣሁኝ እያተረፍኩበት ሄድኩኝ። ያንን ገንዘብ ሴቭ አፕ አድርጌ ነው ወደ ሱቅ ወደ መክፈት የመጣሁት። በአንጻሩ በቢዝነስ ዘርፍ ሰዎች የራሳቸውን ስራ መጀመር እንዲችሉ የሚያግዙ ያሏቸውን ሀሳቦች ላይ መሰረት አድርገው ስልጠናዎች የሚሰጡና የሚያማክሩ ድርጅቶችም የንግድ ስራን ለመጀመር በቅድሚያ መደረግ ያለበት ነገር የሚሉትን ሀሳብ እንዲያጋሩን ጠይቀናቸዋል። በዚህም በዘርፉ ላይ ያገኘነው ወጣት ተስፋሁን እንዲህ ይላል። በጣም ጥሩ ጥያቄ ነው። ብዙ ሰው ቢዝነስ መጀመር ይፈልጋል፣ ስራ መስራት ይፈልጋል፣ የራሱን የሚለውን ቢዝነስ መጀመር ይመኛል። ግን ብዙ ጊዜ የሚረሳ ነገር አለ። አንደኛው ወጣቶች፣ ማንኛውም ሰው ቢዝነስ ሊጀምር ሲል ሊያስተውል የሚገባው ነገር ራሱን መፈተሽ ነው፣ ራስን መገምገም ነው፣ ወቅታዊ አቋምን መፈተሽ። አሁን ቢዝነስ ለመጀመር ያለሁበት አቋም ይጋብዘኛል ወይ? ትክክለኛ አስተሳሰብ ላይ ነኝ ወይ? ራይት ማይንድ ሴት የሚባለው ማለት ነው። ለምሳሌ ከጤና አንጻር፣ ከእውቀት አንጻር፣ ከግብአት አንጻር
ከተለያዩ ከልምድም ሊሆን ይችላል ከወቅታዊ ሁኔታዎች አንፃር ራስን መገምገም የሚጀምረው ሊወሰድ የሚገባው ነገር ነው። ከዚህ በተጨማሪም ለስራው የሚያስፈልጋውን ካፒታል ለማግኘትና በትክክል ለመምራት እንዲሁም የሚያጋጥሙን ችግሮች ሲኖሩ መደረግ ያለባቸው የሚሉትን ሐሳብ ያጋሩን ሲሆን ከዚህም በተጨማሪ ስራው ከተጀመረ በኋላ ቢዝነሳችንን ለማሳደግ ያገዛሉ ያሉትን ሐሳብንም አጋርተውናል። ዘን ወደ ቀጣይ ስቴፕ ሄዳል። ሁለተኛው ስቴፕ ራስን ከገመገመ በኋላ የመረጥኩት ሐሳብ የሚያስኪር ነው ወይ ከአዋጭነት አንፃር። በሶስተኛ ደረጃ ፒክቸር ማድረግ ይሄ ሐሳቡ በስዕላዊ መንገድ ማስቀመጥ አለበት። የ ሰቨን ሀቢትስ ኦፍ ሃይሊ ኢፌክቲቭ ፒፕል የሚል መጽሐፍ ያለው ታዋቂው ስቲቨን አር ኮቪ አንድ አባባል አለ ሐሳብ አለው። ነገሮች ሁለት ጊዜ ይፈጠራሉ ይላል። አንደኛው አእምሮ ውስጥ ይፈጠራል። ቀድሞ ገና ፊዚካሊ ሳይታይ በአካል ሳይታይ በምናብ አእምሮ ውስጥ የሚፈጠር ነው ሐሳቡ። ዘን ያ ሐሳብ አድጎ ስዕሉ በጥሩ ሁኔታ ዲዛይን ከተደረገ በኋላ ነው ወደ መሬት የሚወርደው ማለት ነው። ከዛስ ወደ ፊዚካል ስራ ከመሄዳችን በፊት ደግሞ ሌላ ስቴፕ አለ፣ ቢዝነስ ፕላን ማዘጋጀት። ቢዝነስ ፕላን ለማዘጋጀት ደግሞ ሙያዊ እውቀት ሊያስፈልገን ይገባል አይደል? ከዛ ቀጥሎ ዋነኛው ነገር አለ፣ አክሽን። ብዙ ሰው በፍርሃት የተሸበበ ነው፣ ፍርሃት አለው። ወቅታዊ ሁኔታዎች ሊያስፈሩት ይችላሉ፣ አለማወቁ ሊያስፈራው ይችላል፣ ልምድ የለኝም ብሎ ይፈራል። ሶ እንደ አይነት ፍርሃቶችን ሊያመክንልን ወይም ደግሞ ሊቀንስልን የሚችለው ተግባር ነው፣